ሰላም ይህ ቃና ዜና ቅምሻ ነው የዕለቱ ዋና ዋና ዜናዎች የህዋትና ሻኔ ቡድኖች ንብረትና የፋይናንስ መረብ እንዲታገድና እንዲቋረጥ መደረጉን የደንነትና ጸጥታ የጋራ ግብረ ኃይል አስታወቀ ግብረ ኃይሉ ትላንት ባወጣው መግለጫ የህዋት አባላት አዲስ አበባ የሚገኙ ቋሚ ንብረቶቻቸውን በቤተሰቦቻቸውና በወኪሎቻቸው አማካኝነት በማከራየትና ገቢውን ለሽብር ተልእኮ እየዋሉ በመሆኑ የንብረት እገዳ መጣሉን ገልጿል። በዚህም በአዲስ አበባ ካከራዩአቸው የመኖሪያ ህንጻዎችና የንግድ ድርጅቶች በወር 9000 ዶላር ድረስ ይሰበስቡ ነበር ብሏል ግብረ ኃይሉ። ባለፈው ሚያዝያ ወር መጨረሻ የህዝብ ተወካዮች ምክር ቤት ህወሓትና ሸኔን በሽብርተኝነት መፈረጁ ይታወሳል። ትላንት ንብረታቸው እንዳንቀሳቀሱ እንዲታገድባቸው የተደረገባቸው የህወሓት አመራርና አባላት በድምሩ 19 ሲሆኑ ሌተናል ጄኔራል ታደሰ ወረደ፣ ሌተናል ጄኔራል ፍስሐ ኪዳኑ፣ ሜጀር ጄኔራል አበበ ተክለሃይማኖት ይገኙበታል። በተመሳሳይ ሸኔን በገንዘብ ሲደግፉ የነበሩ የ141 ተጠርጣሪ ግለሰቦች የፋይናንስ ስርዓት እንዲቋረጥና ገንዘባቸው እንዲታገድ መደረጉንም የጋራ ግብረ ኃይሉ አመላክቷል። ለሸኔ ተገዝተው ሊላኩ የነበሩ 5661 የክላሽንኮቭ ጥይቶች፣ 2000 የብሬን መትረየስ ጥይቶችና አዘዋዋሪዎቹ ጭምር ቡራዩ፣ ጊንጪና ካምቦ ወጣ ብላ በመትገኛው ባቢች በተባለሽ ቦታ ላይ በቁጥጥር ስር መዋሉንም ገልጿል። በተጨማሪም ለሽብር ቡድኖቹ ህዋትና ሸኔ ቡድኖች በቦሌ ኤርፖርትና በቶጎ ጫሌ በህገወጥ መንገድ ሊወጡ የነበሩ የተለያዩ ሀገራት የብር ኖቶች በቁጥጥር ስር መዋሉንም በመግለጫው ጠቁሟል። ከሀገር ውጪ የነበሩና በወንጀል ተጠርጥረው የመያዣ ትዕዛዝ ከወጣባቸው የህወሓት አባላት መካከል 3ቱ በጅቡቲ መንግስት በቁጥጥር ስር ውለው ትላንት ኢትዮጵያ መግባታቸውን የፌዴራል ፖሊስ ኮሚሽን አስታወቀ። በቁጥጥር ስር የዋሉ ተጠርጣሪዎች ሀብቶም ገብረስላሴ ወልዩ፣ መሰለ ታመነ እሸቱና ኮሎኔል መሐመድ በሪሁ ኑር የሚባሉ ግለሰቦች እንደሆኑም ኮሚሽኑ በማህበራዊ የትስስር ገጹ አስታውቋል። ግለሰቦቹ በወንጀል ተጠርጥረው የመያዣ ትዕዛዝ ከወጣባቸው በሀገር ውስጥና ከሀገር ውጪ ከሚገኙ የህወሓት አመራሮችና የጦር መኮንኖች መካከል በጅቡቲ የሚገኙ እንደነበሩና ከጅቡቲ መንግስት ጋር ባለው የትብብር ስምምነት መሰረት የተያዙ መሆናቸውንም የኮሚሽኑ የህዝብ ግንኙነት ኃላፊ ጄላን አብዲ ለቃና ተናግረዋል። ተጠርጣሪዎቹ በትግራይ ክልል በሚገኘው መከላከያ ሰራዊት ሰሜን እዝና በተቋማት ጥበቃ ላይ ተሰማርቶ በነበሩ የፌዴራል ፖሊስ ኮሚሽን አባላት ላይ ድንገተኛ ጥቃት በማድረስና የሀገር ክደት ወንጀል በመፈጸም ወደ ጎረቤት ሀገር ከሸሹ የህወሓት አባላት መካከል መሆናቸውንም ኮሚሽኑ አስታውቋል። የፓን አፍሪካ ፓርላማ አባላት በአመራሮች ምርጫ በጉባኤ መሃል ተጣሉ። ትላንት የፓርላማውን አመራሮች ለመምረጥ በደቡብ አፍሪካ ሚድራንድ የተሰበሰቡት አባላቱ የምክር ቤቱ ፕሬዝዳንት መቀመጫ በዙር ለአህጉሪቷ ቀጠናዎች ይሰጥ የሚለው ላይ አለመስማማታቸውን ተከትሎ ስብሰባ ወደ ብጥብጥ ተቀይሯል። የደቡብ አፍሪካ ቴሌቪዥን ጣቢያ የፓርላማ አባላቱን ግጭት በቀጥታ ያስተላለፈው ሲሆን የፓርላማ ተወካዮቹ ሲሰዳደቡና የምርጫ ኮሮጆ ለመነጣጠቅ ሲሞክሩ ታይተዋል። በርካታ የምክር ቤቱ ተወካዮች የፕሬዝዳንትነቱ መቀመጫ ለአህጉሪ የሀገሪቱ ቀጠናዎች በዙር የማይሰጥ ከሆነ ምርጫ አይኖርም ሲሉ ተደምጠዋል። መሪነቱ ሁልጊዜ ለምዕራብ ወይም ምስራቅ አፍሪካ ቀጠናዎች ብቻ መሰጠት የለበትም ያሉ አንድ ተወካይ ግጭቱ ተአማኒ ምርጫ ለማካሄድ አያስችልም ሲሉ በቪዲዮ ላይ ተደምጠዋል። የተወሰኑ የፓርላማ አባላት ደግሞ ፖሊስ እንዲጠራ ሲጠይቁ ይሰማሉ። ከአባላት ውስጥ የተወሰኑት የደቡብ አፍሪካ ቀጠና ፓርላማ ውስጥ ተሰሚነት ሳይኖረው ቆይቷል፣ ይህ መቀየር አለበት ሲሉ ተከራክረዋል። ሌላ የምክር ቤቱ አባል ደግሞ በተቃራኒው በደቡብ አፍሪካ ስንበዘበዝ ቆይተናል፣ በደቡብ አፍሪካ ውስጥ ደህንነታችን የተጠበቀ አይደለም ብለዋል። የፓን አፍሪካ ፓርላማ የአፍሪካ ህብረት ህግ አውጪ ቅርንጫፍ ሲሆን በአመት ሁለት ጊዜ ለሶስት ሳምንት ይሰበሰባል። አባላቱም በአገራቸው ብሔራዊ ህግ አውጪ ምክር ቤት በኩል ይመረጣሉ። ኬንያ ወደ ሶማሊያ የሚደረጉ የሰብአዊ አቅርቦት በረራዎችና ከሶማሊያ የሚመጡ ቁስለኛ ተሸካሚ አውሮፕላኖች ላይ እገዳ ልትጥል እንደምትችል አስጠነቀቀች። አገሪቷ ይህን ያስታወቀችው ከአምስት ቀናት በፊት በአገሪቷ ለሚገኙ ሚስዮኖች፣ የተባበሩት መንግስታት ድርጅት ኤጀንሲዎችና ዓለም አቀፍ ተቋማት በጻፈችው ደብዳቤ ነው። ኬንያ ከ20 ቀናት በፊት ከሰብአዊ አቅርቦትና ቁስለኛ ተሸካሚ አውሮፕላኖች ውጪ ወደ ሶማሊያ የሚሄዱ እንዲሁም ከሶማሊያ የሚመጡ በረራዎች ላይ እገዳ መጣሏ ይታወሳል። የአገሪቷ ውጭ ጉዳይ ሚኒስትር ለዓለም አቀፍ ተቋማቱ በጻፈው ደብዳቤ እነዚህ እገዳ ያልተጣለባቸው ሁለቱ በረራዎች ያለ አግባብ ለሁለትዮሽና ፖለቲካዊ ጉዳዮች ጥቅም ላይ እየዋሉ መሆኑን ተመልክቻለሁ ብሏል። በረራዎቹ ለታቀደላቸው ዓላማ ብቻ እንዲውሉ የጠየቀው ሚኒስቴር መስሪያ ቤቱ ይህ ካልሆነ አገሪቷ ሙሉ የበረራ እገዳ እንደምትጥል አስጠንቅቋል። ሶማሊያ ኬንያ የራስ ገዝ ክልሎችን በመደገፍ በውስጥ ጉዳይ ውስጥ ጣልቃ እየገባች ነው በማለት ባለፈው የፈረንጆቹ ታህሳስ ወር ዲፕሎማሲያዊ ግንኙነት አቋርጣ ነበር። በተጠናቀቀው የፈረንጆቹ ግንቦት ወር መጀመሪያ ዲፕሎማሲያዊ ግንኙነት መጀመራቸውን ሶማሊያ ብታስታውቅም ከቀናት በኋላ ኬንያ ዲፕሎማሲያዊ ግንኙነታቸውን መቋረጡን ተከትሎ የአየር በረራ እገዳ መጣሏን አስታውቃለች። ሁለቱ ሀገራት በተጨማሪም የይገባኛል ጥያቄ በሚያቀርቡበት በህንድ ውቅያኖስ ላይ የሚገኝ የባህር ግዛት የተነሳ እንደ አውሮፓውያን አቆጣጠር ከ2014 ዓ.ም
ዓ.ም ጀምሮ ወዘግብ ውስጥ የቆዩ ሲሆን ሶማሊያ ጉዳዩን ወደ ዓለም አቀፉ ፍርድ ቤት መውሰዱ ይታወሳል። የአፍሪካ ህብረት ኮሚሽን የአፍሪካ ነጠላ የኤሌክትሪክ ኃይል ገበያ ማስጀመሪያ ስነ ስርዓት ከነገ በስቲያ በበይነ መረብ አማካኝነት እንደሚከናወን ተገለጸ። ገበያው በአፍሪካ የሚገኙ መኖሪያ ቤቶች፣ የቢዝነስ ተቋማትና ኢንዱስትሪዎች ደህንነቱ የተጠበቀ ዘላቂነት ያለው አስተማማኝ የሆነ ተወዳዳሪና ተመጣጣኝ በሆነ ዋጋ የኤሌክትሪክ ኃይል በተሻለ ሁኔታ እንዲያገኙ የማድረግ ግብ አለው ተብሏል። የአፍሪካ ነጠላ የኤሌክትሪክ ኃይል ገበያን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመድ በይፋ እንደሚያስጀምሩትና የህብረቱ አባል ሀገራት ገበያው ያላቸው ድጋፍ እንደሚሰጡ ተመላክቷል። የአፍሪካ ነጠላ የኤሌክትሪክ ኃይል ገበያ እንደ አውሮፓውያን አቆጣጠር በ2019 የአፍሪካ ነጻ የንግድ ቀጠና ስምምነት ማዕቀፍ ስር የተቀናጀ አህጉራዊ የኤሌክትሪክ ኃይል ገበያ የመፍጠር ትልምን በማሳካት የአፍሪካን የኤነርጂ ዘርፍ ማሻሻል ዓላማ ያደረገ ነው። ለዚህም የተዘጋጁ ሰነዶችና የመዋቅር አደረጃጀቶች በአፍሪካ ህብረት ቀጠናዊ የኢኮኖሚክ ማህበረሰቦች የጋራ የኤሌክትሪክ ኃይል ገበያ ፓወርፑል በሚሰሩ ሀገራትና የፓን አፍሪካ የኤነርጂ ተቋማት ማረጋገጫ ማግኘቱን ተጠቅሷል። በየካቲት ወር በተካሄደው 34ኛው የአፍሪካ ህብረት የመሪዎች ጉባኤ ሰነዶቹና መዋቅሩ እንዲጸድቅ መደረጉም የሚታወስ ነው። ዓለም አቀፉ የኤነርጂ ኤጀንሲ IEA እንደ አውሮፓውያን አቆጣጠር በ2019 የአፍሪካ ኤነርጂን አስመልክቶ ባወጣው ትንበያ በአፍሪካ ያለው የኤነርጂ ፍላጎት በሰዓት 700 ቴራዋት ሲሆን እንደ አውሮፓውያን አቆጣጠር በ2040 ያለው የኤነርጂ ፍላጎት አሁን ካለበት በ50% እንደሚጨምርም አመላክቷል። አፍሪካ በዓለም አቀፍ ደረጃ ያላት የኤነርጂ ኢንቨስትመንት ድርሻ 4% ብቻ እንደሆነ መግለጹ ኢዜአ ዘግቧል።